ይገባሃል ታርዳሃልና ታርዳ ይሄ አሁን ይሄ ፖዚሽን ለታረደው ለታዘ እስከሞት ድረስ ታዞ አባቱ ላከበረው ለአብ ልጅ ለክርስቶስ የተሰጠ ነው ለዚህ ነው እኮ ፊልጵስዩስ ምራፍ ሁለት ላይ ከስም ሁሉ የሚበልጠውን ስም ሰጠው በሰማይና በምድር ከምድር በታች ያሉ ሁሉ ለእርሱ ይንበረከኩ ዘንድ ነው ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ የመሰክሩ ዘንድ ነው የከበረው ጌታ አያችሁ አንበሳ ይለዋል በግ ሚለዋል የሚገርም እኮ ነው አየሁም በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላይክትን ድምፅ ሰማ ቁጥራቸውም አይላፋት ጊዜ አይላፋትና ሺ ጊዜ ሺ ነበር በታላቅም ድምፅ የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉ በሰማይና በምድርም ከምድርም በታች በባህር ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማው አራቱም እንስሶች አሜን አሉ ሽማግሌዎቹም ወድቀው ሰገዱ የሚሰገድለት ጌታ ነው ኢየሱስ ይመጣል ሊነግስ ይመጣል በምድር ላይ በአስፈሪ ግርማና ክብር ይመጣል አይኖቹ እንደ ሳት ነበልባል ይሆኑ ማንም አይቶት ሊጸና የማይችል እንደ ተባዘ ነጭ ሆነ ሲናገር እንደ ብፁ ውሆች ድምፅ ድምፁ ከሩቅ የሚያስተጋባ ዮሐንስ አይቶት እንደ ሞተ ሰው ሆኖ የወደቀለት በቀኝ እጁ ደግፎ ያነሳው ደረቱን በወርቅ መታጠቂያ የታጠቀው ከአንደ በቱ በሁለት በኩል የተሳለ ታም ሰይፍ የሚወጣ እግሮቹ እንደ ጋለ ናስ የሚያበሩ በጣም የሚያስፈራ ክብር ያለው ጌታ እሱ ይመጣል እሱ ይነግሳል ሀሌሉያ አብ ያከበረው ንጉሥ እሱ ነው የመዝሙረኛው ዳዊት መዝሙር ሁለት ላይ ያለው ክፍል ባይዘወይ ያኔ ነው የሚፈጽም ያኔ ነው የሚፈጸሙ ልመልሳችሁ አንዴ አንዴ ልመልሳችሁ በጣም አስገራሚ ነገር አሳያቻለሁ አሁን በዚህ በዘፍጥረት ማን ነው በመዝሙረ ዳዊት መዝሙረ ዳዊት መዝሙር ሁለት ላይ ይሄ የመሲሁ ትርቢታዊ ክፍሎች መካከል ይወላጩ ሃሌሉያ መጥ መንፈስ ቅዱስ ክብር ላንተ ይሁን እኔ አሁን ይህንን ጥቅስ አላዘጋጀውትም ነበር ግን መንፈስ ቅዱስ ያመጣዋል አላያችሁ እንዳይጎድል ክብር ለእግዚአብሔር ይሁን አህዛብ ለምን ያጉረመርማሉ ወገኖችስ ለምን ከንቱ ነገር ይናገራሉ የምድር ነገስታት ተነሱ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማክሩ ምን አሉ ማሰሪያቸውን እንበጥስ ገመዳቸውንም ከኛ እንጣል ብለው ተማክር ማን በምድር ያሉ ነገስታት የምድር ነገስታት ተነሱ አሁን ያ ይፈጸመው ጌታ ሊነግስ ሲመጣ ነገስታት አብረው ይሄ የጎግና የማጎግ ሰራዊት የሚባለው ይሄ አርማጌዶን ጦርነት ሚብስ የምትሰሙት በሙሉ የሚፈጸምበት ጊዜ አለ ኢየሱስ እንዳይነግስ ሊከላከሉ ለጦርነት የሚሰለፉበት ጊዜ ይመጣል ማሰሪያቸውን እንበት ገመዳቸውን ከኛ እንጣል የሚባባሉበት ዘመን ማለት ነው ከዛ ምን ይላል ቀጥለው በሰማይ የሚኖር እርሱ ይስቃል ሌሉያ ሃሌሉያ የእግዚአብሔር ሳቅ ምን አይነት ይሆን አተ ታስበዋለ በቃ እግዚአብሔር በምድር ሲማከሩ እሱ በሰማይ ከት ብሎ ነው የሚስቅባቸው ሰማይ በመሲሁ ላይ ሲማከሩ አንተ ኮ ምድር እኮ በደፋሮች የተሞላች አለም እኮ በጣም አመፀኛ አለም ነው ወንጌል ለመስበክ እንኳን የተጻፈውን እውነት እንኳን ለመናገር አመፀኛ ትውልድ ያለበት ነው። አመፀኛ ከዛስ ምን ይላል በሰማይ የሚኖር ሱይስ ቃል ጌታ ሚሳለቅባቸዋል ባይዘው ሲመጣ በአፍ ውስጥ ትንፋስ ነው የሚያጠፋቸው እና እንዴት ብሉ ኪዳና አዲስ ኪዳን እንዴት ተስማምተው አንድን እውነት እንደሚያገዝፉ አንዱን ጌታ ከፍ አድርገው እንደሚያሳዩ ልብ ያለው ልብ ይበል በዚያን ጊዜ በቁጣው ይናገራቸዋል በማአቱም ያውካቸዋል ዲስትሮይ ነው የሚያደርጋቸው በ ተሰብስቦ ጌታ ሊወጋ ይወጣለ በቃ አውሬው ነው የሚያስተባብረው ሰባቱን አመት በምድር ላይ ያሉትን ነገስታት አንድ አድርጎ ጌታ እንዳይነግስ ለማድረግ ይሰራል በማአቱ ያውካቸዋል ያውካቸዋል ከዛስ ቁጥር ስድስትን ተመልከቱልኝ ምን ይላል እኔ ግን ንጉሴን ሾምኩ አብ ነው የሚለው አንተ አይደለህም እኔ አይደለሁም ባይዘወይ ይሄን ጥቅስ ብዙ ሰዎች በተለያየ መንገድ ይተረጉሙታል ያስቡታል አብ ነው ተናጋሪው ዲያሎግ እኮ ነው ዲቫይን ዲያሎግ ነው የአብ ንግግር ነው እኔ ግን ንጉሴን ሾምኩ ል ንጉሥ የሚለው እግዚአብሔር አብ አንድ ልጁን ኢየሱስን ነው ሌሉያ በተቀደሰው ተራራዊ በጽዮን ላይ በጽዮን የሚሾም ሲ ቦታውን አሁን ኢየሱስ የሚነግሰው የት ነው አልኳችሁ ኢየሩሳሌምን ሴንተር አድርጎ ነው የሚነግሰው ጽዮን ማለት የት ነው አሁን ጽዮን ሲባል ባይዘ ሌላኛው ስሙ የእስራኤል ሌላኛው ስሙ ጽዮን የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ ጽዮን ሆይ እያለ ኢሳይያስ ስልሳ ላይ የሚናገረው የተጣልሽ ነበርሽ የተተውሽ ነበርሽ የሚለው አሁን ያ የኢሳያስ ትንቢት በሙሉ የሚፈጸመው ኢየሱስ በኢየሩሳሌም ሲነግስ ነው በሙሉ ሴንተር የሆነው እስራኤል ምድር ላይ ነው እየመጣ የሚገዛው የሚሰግደው በቃ ሚገርማችሁ እስራኤልም ከፍታ ያዘመን ነው በአውሬው የተበተነው ህዝብ ድጋሚ በክርስቶስ ይሰበሰባል እና በጣም አስገራሚ ክስተቶች በምድር ላይ በተፈጥሮ ላይ በመንፈሳዊውም ማንነታችን በሰው ልጆች መንፈሳዊ ማንነትም ሆነ ምድራዊ የሆነ ማንነት ላይ ሰፊ የሆነ ለውጥ ነው የሚመጣው ስለዚህ እኔ ግን ንጉሴን ሾን በተቀደሰው ተራራይ በጽዮን ላይ ትእዛዙን እናገራለሁ እግዚአብሔር አለኝ አሁን ደግሞ ጌታ ነው የሚናገረው አንተ ልጄነ እኔ ዛሬ ወለድኩ ሃሌሉያ ለምነኝ አህዛብን ለርስት የምድርንም ዳርቻ ለግዛ ትሰጠሃል በብረት በትር ትጠብቃችኋል እንደ ሸክላ ስሪ እቃዎች ትቀጠቅጣቸዋለ አሁንም እናንተ ነገስታት ልብ አድርጉ እናንተም የምድር ፈራጆች ተገሰጹ ለእግዚአብሔር በፍርሃት ተገዙ በረአድም ደስ ይበላችሁ ተግሳጹን ተቀበሉ ጌታ እንዳይቆጣ እናንተም በመንገድ እንዳትጠፉ ቁጣው ፈጥና ትነዳለችና በርሶ የታመኑ ሁሉ የተመሰገኑ ናቸው በማለት ይህንን የሩቅ ዘመን ትንቢት ዳዊት በሱ ዙፋን ላይ ስለሚቀመጠው ስለ እግዚአብሔር ልጅ ስለ ኢየሱስ አስቀድሞ ተናግሯል አስቀድሞ አሌሉያ የተሻለው የዘለዓለም ንጉስ የጸና ዙፋን አለው ዳዊትም የሚገዛለት ንጉስ አሌሉያ ሃሌሉያ ክብር ላንተ ይሁን የኔ ጌታ ወድሃል ስምህ ይባረክ ኢየሱስ ድንቅ ነው አቤት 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 ሃሌሉያ እሺ ስለዚህ መጥቶ የሚነግሰው ማን ነው ኢየሱስ ክርስቶስ ነው እነዚህ ጥቅሶች የሚያረጋግጡት ይህንን ዘመን ነው አሁን በዚህ መሰረት ቅድም እንዳሳየዋችሁ እንመለስና ወደ ዮሐንስ ራይ ቁጥር ምዕራፍ 19 ቁጥር 11 ጀምሮ በአምባ ላይ ፈረስ ሆኖ ሲመጣ የሚታየው ኢየሱስ ክርስቶስ ኦኬ ሰማይ ተከፍቶ እነሁ እነሆ በአምባ ላይ ፈረስ የተቀመጠበትም የታመንና እውነተኛ ይባላል በጽድቅም ይፈርዳል ይዋጋልም አይኖቹም እንደ ሳት ናቸው በራሱ ላይም ብዙ ዘውዶች አሉ ከእርሱም በቀር አንድ እንኳ ማዕቀው ማቀው የተጻፈ ስም አለው በደምም የተረጨ ልብስ ተጎናጽፏል ስሙም የእግዚአብሔር ቃል ተብሏል ባይዞ ይሄንን የዮሐንስ ወንጌል ምራፍ አንድ ቁጥር አንድ ላይ ሄዳችሁ ስታነቡ በመጀመሪያ ቃል ነበር ቃልም በእግዚአብሔር ዘንድ ነበር ያም ቃል እግዚአብሔር ነበር ስለማን ነው የሚናገረው ስለ ኢየሱስ ክርስቶስ ስለ አብ ልጅ ስለ ክርስቶስ ኢየሱስ በሰማያም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ይከተሉት ነበር ይሄ ቀጭን የተልባ እግር ልብስ የሚለውን ቃል ወደ ላይ ስታነቡ የበጉ ሰርግ ላይ ሙሽራይቱ የለበሰችውን ልብስ ነው የሚያስታውሰን ቁጥር ስምንትን ተመልከቱ የበጉ ሰር ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን ሀሴትም እናድር ክብርንም ለእርሱ እናቅር ብሎ ቁጥር ሰባት ላይ እናገርና ቁጥር ስምንት ያጌጠና የተጣራ ቀጭን የተልባ ልብስ እንድትጎናጸፍ ተሰጥቷታል ቀጭኑ የተልባ የቅዱሳን ጽድቅ ስራ ነውና ይሄንን ቃል ደግሞ በጉ ማን ነው ጌታ ኢየሱስ ከሰማይ ሲመጣ የሚከተሉት ምን አይነት ልብስ የለበሱ ናቸው ለሚለው ቀጭን የተልባ አገር ልብስ ለብሰው በአምባላዊ ፈርሶች ተቀምጠው ይከተሉት ነበር እነዚህ እነማ ናቸው ቤተክርስቲያን አማኞች ናቸው ከምድር ሲነጠቁ ምናያቸው ያጌጠና የተጣራ ቀጭን የተልባ አገር ልብስ የጽድቅ በክርስቶስ ኢየሱስ አምነው የጸደቁ ማለት ነው እነሱ ናቸው አብረው የሚመጡት ካመንሽ አንቺ ካመንክ ከአንተ እኔ ሁላችንም ኢየሱስ ይነጥቀናል ከኢየሱስ ጋር ተመልሰን እመጣለን ሃሌሉያ ይከተሉት ነበር አህዛብን የሚመታበት ዘንድ ስለ ሰይፍ ካፉ ይወጣል እርሱም በብረት በትር ይገዛቸዋል እርሱም ሁሉን የሚገዛ የእግዚአብሔርን የብርቱ ቁጣውን ወይ መጭመቂያ ይረግጣል ይረግጣል ቅድም ያነበብኩላችሁ ምንድን ነው በብረት በትር አደለ የሚለው? ይሄ መዝሙር ሁለት ላይ በብረት በትር ትጠብቃችኋል እንደ ሸክላ ሰሪቃ ትቀጠቅጣችኋል የሚለውን ቃልና እዚህ ጋር ተመልከቱ በብረት በትር ይገዛቸዋል ቁጥር 15 እንዴት እንደሚስማማ እንዴት እንደሚስማማ የእግዚአብሔር መንፈስ ስሙ ይባረክ ሃሌሉያ ሃሌሉያ በልብሱና በጭኑም የተጻፈበት የነገስታት ንጉስና የጌታዎች ጌታ የሚል ስም ያን ይፈጸማል በቃ የነገስታት ንጉስ ምን ማለት ነው አብረው የተነጠቁ አብረው የሚመጡት ነገስታት ናቸው አማኞች ወይም ቤተ ክርስቲያን ተብለው የተጠሩት ነገስታት ገዢዎች ናቸው ጌቶች ናቸው አሌሉያ ኢየሱስ ክርስቶስ የነገስታት ንጉስ ነው አብረው የሚመጡት ቅዱሳን በተለያየ ቦታ ላይ የተለያየ ሹመት የሚሰጣቸው ገዢዎች ናቸው በአስር ከተማ ላይ የሚሾመዋሉ በአምስት ከተሞች ላይ የሚሾመዋሉ በጥቂት የታመነ በብዙ ይሾማል መክሊት የተሰጠው ማቴዎስ ላይ ያለው ባሪያ አስር እንዳተረፈ እንደዚሁ በአስር ከተሞች ላይ ሾመሃለው ሲባል እናያለን ሉቃስም ላይ ተጽፏል እንደዚሁም ደግሞ ማቴዎስም ላይ ማርቆስም ላይ ተጽፏል አሁን ይሄ ነገር በክርስቶስ መምጣትና መንገስ በሺው ዓመት ንግስና በምድር ላይ ገዢዎች አድርገሽ ትሾሚያቸዋለሽ የሚልም ትንቢት አለ በነቢያት የተነገረ ያ የሚፈጸመው መቼ ነው በክርስቶስ ሺህ ዓመት ንግስና ምን ታደርግልን አለ ሁሉን ትተን ተከተልንህ ብለው ይጠይቁታል በአስራ ሁለት ወንበሮች ላይ ትቀመጣላችሁ ይላቸዋል ያን የሚፈጸም ነገር ነው ይሲ በምድር የሚፈጸም ነው በሺው ዘመን መንግስት የሚፈጸም ነው በሰማይ የእግዚአብሔርን የፍርድ ዙፋን ማንም አይነካም ይህን ወቁ ስለዚህ ለሰሩት ስራ ሽልማታቸውን ስለሚቀበሉ ሽልማቱ ሁለት አይነት ነው በደንብ ስሙኝ አሁን ሁለት አይነት ሽልማት አለ በሰማይ ሰባት ዓመት የበጉ ሰርግ ሲከናወን ከሚሰጠው ለአማኞች ከሚሰጠው ሽልማት ውስጥ ሁለት አይነት መልክ ነው ያለው የመጀመሪያው አክሊል አክሊል ወደ አምስት የሚደርሱ አክሊሎች በመጽሐፍ ቅዱስ በዝርዝር ተቀምጠዋል እንደየስራው ለስራችን ተገቢ የሆነውን ክፍያ የሚሰጠው ክርስቶስ ኢየሱስ ነው በሱ ዙፋን ፊት ነው ስራችን የሚመዘ ነው ስራው የሚቃጠልበት አለ በወርቅ ያነጻ አለ በከበረ ድንጋ ያነጻ አለ በአገዳ ያነጸ ይኖራል ስራው ይቃጠልበታል ይላል ሰዎች ሽልማት ይሰጣል አሁን የጽድቅ አክሊል ይጠብቀኛል አለ ለምሳሌ ጳውሎስ ሃይማኖቱን ጠብቅ ያለው ሩጫውን ፈጽም ያለው ወደፊት የጽድቅ አክሊል ይጠብቀኛል የምን አክሊል የጽድቅ አክሊል እሱንም ጻድቅና ቅዱስ ፈራጅ የሆነው ጌታ ያን ጊዜ ለእኔ ያስረክበኛል አለ ጢሞቴዎስ መልእክት ላይ የመጨረሻው መልእክቱ ነው እና እንደተዘጋጀለት ያውቃል የሚያስረክበው ደግሞ ኢየሱስ እንደሆነ ይናገራል ለእኔ ብቻ አይደለም ማለት ሲጥቅሱን እሱን አውጡልኝ እንደ እኔ የእሱን ጽድቅ ለተከተሉ ሁሉ የሚያስረክብበት ጊዜ አለው ነው የሚለው የመጀመሪያው የሽልማት አይነት በአክሊል የሚገለ የጽድቅ አክሊል የህይወት አክሊል የክብር አክሊል የሚባሉ አሉ እነዚ አክሊሎች ለአማኞች ይሰጣል ሁለተኛው በምድር ላይ በሺው ዘመን መንግስት ሹመት ተሰጥቷቸው በክርስቶስ ዘመን በክርስቶስ የንግስና ዘመን ነገስታት ሆነው በየስፍራው የሚሾሙዋሉ ገዥቦች ተደርገው የሚሾሙዋሉ ያ ይፈጸማል ማለት ኦ ሃሌሉያ ክብር ለእግዚአብሔር ይሁን በዚህ አይነት መንገድ ቅዱሳን ከእሱ ጋር መጥተው ይነግሳሉ እንነግሳለን ኦኬ ከዛ በኋላ አንድ መልአክ በፀሐይ ውስጥ ቆሞ በሰማይ መካከል ለሚበሩ ሁሉ መታቸው የነገስታትን ስጋና የሻለቃዎችን ስጋ የብርቶቹንም ስጋ የፈረሶችንም በእነርሱ የተቀመጡትን ስጋ የጌታዎችና የባሪያዎችን የታናናሽዎችና የታላላቆችንም ስጋ ሁሉ እንድትበሉ ወደ ታላቁ ወደ እግዚአብሔር እራት ተከማቹ ብሎ በታላቅ ድምፅ ጮኸ ይሄ የቁጣው ጊዜ ነው ባይዙ ወይም በፈረሱም የተቀመጠውን ጭፍራዎችንም ይወጉ ዘንድ አውሬውና የምድር ነገስታት ጭፍራዎቻቸውም ተከማች ተዋየው ቅድም ያልኳችሁ መዝሙር ሁለት ላይ ስለ መሲሆ የተጻፈው ነገር ይህንን የሚፈጽሙ ንኪዩ አጋፔ አሁን ስለ አክሊል የነገርኳችሁ ጥቅሱ ሁለተኛ ጢሞቴዎስ ምራፍ አራት ላይ ያለው ይሄ ነው ወደፊት የጽድቅ አክሊል ተዘጋጅቶልኛል ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል ያን ቀን ደግሞ መገለጡ ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ታምኜ ከተሰማራው ታምነሽ ከተሰማራሽ ታምነህ ከተሰማራ መገለጡን ምትወድና ምትጠባበቅ ከሆነ የክርስቶስ ፍቅር ከበዛል ለሰራው ስራ የጽድቅ አክሊል ይጣብቃል ለጳውሎስ ብቻ አይደለም መገለጡ ለሚጠብቁ ለሚወዱ ሁሉ ነው ክርስቶስ እንዲከብር ለሚፈልጉ ሁሉ ሃሌሉያ ራሳቸውን ሳይሆን ኢየሱስን ማሳየት ለሚፈልጉ ሁሉ ክብር ነው የጽድቅ አክሊል ይጣብቃል ሃሌሉያ በምድር ሽልማት የለም አንዳንድ ሰዎች እንደዛም ይመስላቸዋል የለም ክብር በእግዚአብሔር ዘንድ ነው ያለው ሃሌሉያ ኢየሱስ ጌታ እና ምንድን ነው የሚለው ራእይ ላይ ስመለስ ይወጉ ዘንድ በፈረሱ ይሄ በአምባ ላይ በነጭ ፈረስ የመጣውን ለመውጋት አውሬው ነው ያስተባበራቸው አውሬውና የምድር ነገስታት ጭፍራዎቻቸውም ተከማሽተው ተዋዩ በጣም ብዙ ሰራዊት ማለት ነው አውሬውም ተያዘ ወዲያው በእርሱም ፊት ታምራትን እያደረገ የአውሬውን ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢ ከእርሱ ጋር ተያያዘ ሁለቱም በህይወት ሳሉ በዲን ወደሚቃጠል እሳት ወደ እሳት ባህር ተጣሉ መጀመሪያ የሚጣሉት ሁለቱ ናቸው እገርመ ክርስቶስ ነኝ እኔ ብሎ እኔ ነኝ አምላክ ይሰገድልኝ ብሎ የሚናገረው ከባህር ሲወጣ የታየው አውሬ በዘንዶ ስልጣን የሚሰራው ከእሱ ፊት እየሄደ ደግሞ ለእሱ እንዲሰግዱ ሐሰተኛውን ትምህርት ሐሰተኛን ታምራት ያደረገ ያሳተው ሐሰተኛው ነቢይ ሁለቱም ጸጉራቸውን ተይዘው በቃ እሳት ውስጥ ከዛስ የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ ውፎችም ሁሉ ከስጋቸው ጠገቡ ይላል እና በዚህ በሰባቱ ዓመት መከራ ከሰማይ በሚወርደው ቁጣ በመላእክቱ በሚፈጸመው ቅጣት አውሬው በምድር ላይ በሚፈጽመው በጦርነቱ በምኑ ድብልቅልቁ የወጣ አለም ነው ጌታ መቶ ይህንን ሁሉ ክሊናፓ አድርጎ ነው ንጉስ የሚሆነው አሌሉያ ይህን ሁሉ ስለዚህ በሰባቱ ዓመት የነበረውን ዳሜጅ በሙሉ ከተስተካከለ በኋላ ለሺህ ዘመን ጌታ ኢየሱስ ይነግሳል እንዴት ደስ ይላል ክብር ምስጋና ለእግዚአብሔር ይሁን ሀሌሉያ በዚህ ውስጥ የሚፈጸሙ ነገሮች አሉ በዚህ ዘመን ዋና ዋና ምላቸውን ክስተቶች በአጭር ባጭሩ ነግራችሁና አበቃለሁኝ የመጀመሪያው የሺህ ዓመት መንግስት ውስጥ የሚከናወነው የመጀመሪያው ጉዳይ የሰይጣን መታሰር ነው አሁን ምንድን ነው ያደረኩ ያለሁት እንደ ማጠቃለያ ነው እየሰጠ ኮር እንድትይዙ ማለት ነው የሰይጣን መታሰር ነው ስንት አመት ነው የተባለው አንድ ሺህ ዓመት ይታሰራል ከዛ በኋላ ለጥቂት ጊዜ ይፈታል ለጥቂት ጊዜ ይፈታል ስንት ጊዜ እንደሆነ አይታወቅም ግን ይፈታል ከዛ በኋላ እሱም ወደ እሳቱ ባህር ይጣላል አበቅ ሲኦልም ሞትም ሞት ራሱ ይገባል ሞት ራሱ የሚገርም እኮ ነው ወገኖች ሲኦል ራሱ ይጣላል በቅ እና የሰይጣን መታሰር ነው አንደኛው ክስተት እሱ ነው ይሄ ዮሐንስ ራይ ራፋያ ቁጥር ሶስት ላይ ተጻፈው ነው ሁለተኛው ደግሞ ኢየሱስ በአካል በዙፋን ሆኖ ያስተዳድራል በአካል በዙፋኑ ሆኖ ያስተዳድራል ሴንተር አድርጎ የሚያስተዳድርበት ስፍራ ደግሞ ኢየሩሳሌም ነው ሁለት ሚሆን ኦኬ ሁለተኛው እሱ ነው ፊዚካሊ ነው የሚገለጠው ያልኳቸው ይሄ ዋና ፖይንት ነው ኦኬ ይሄ በመንፈስ እንዲሆኑ ከዚህ በፊት ራሱ መነጠቅ ሆኗል ትንሳኤ ሙታን ሆኗል ብለው የሚያስተምሩ አሉ ይሄ አሰት ትምህርት ነው እንዲህ አይነት መጽሐፍ ቅዱስ ላይ የለም ገና ዘመን የሚጠብቅን ጉዳይ ተፈጽሟል ብለው መናገር አጋንንታዊ ትምህርት ነው ሶስተኛው የተነጠቁ ቅዱሳን ከነገስታት ንጉሥ ከጌታዎች ጌታ ከኢየሱስ ክርስቶስ ጋር ይመጣሉ እነሱም በትንሣኤ አካል ነው የሚመጡት ይሄ ግርግዳ ማይዘው አካል ማለት ነው ባይዘ ግርግዳ ማይዘው ሱፐርናቹራል የሆነ ግርግዳ ማይዘው ልክ ኢየሱስ በተዘጋ ቤት ውስጥ ይገባ እንደነበረ በተዘጋ መቃብር ውስጥ ይወጣ እንደነበረ እንደዛ ማለት ነው በዛ ማንነት ነው ቅዱሳን የሚገለጡት ከማጋ ከኢየሱስ ጋር ኦኬ አራተኛው የፍጥረት መታደስና ሰላማዊ የሆነ የደስታ ዘመን ነው ሚሆን መሳሪያ ወደ ማጭድነት የሚቀጠቀጥበት ዘመን የጦር መሳሪያ ቀስትና ጦር ለስራ ለምርት የሚሆንበት ዘመን ምድሪቱ በታላቅ ብልጽግና የምትጎበኝበት ዘመን ነው። ሰላም ነው የሚሆኑ ሰላም ነው ምንም የጥይት ድምፅ ማይሰማበት ሮሮና ጮት ማይሰማበት ንጉሱ ነው ምድሪቱን የሚገዛው ንጉሱ ነው ኢየሱስ ሰላም ነው የሚሆነው ይሄ በተፈጥሮም ላይ የሚሆኑ ነገሮች አሉ ለውጦች አሉ አንዳንድ ነገሮችን ለማየት ኢሳይያስ አስራ አንድን ላንብብላችሁ ይሄ በሺው ዘመን መንግስት የሚፈጸም ነገር ነው ተመልከቱ ዚጋ አሁን ትንቢተ ኢሳያስን ላምጣላችሁና ምራፍ 11ን ታወጡታላችሁ ምራፍ 11 ከእሴ ግር ግንድ በትር ይወጣል ከስሩም ቁጥቋጥ ያፈራል የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ የምክርና የኃይል መንፈስ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል እግዚአብሔርን በመፍራት ደስታውን ያህል አይኑም እንደምታይ አይፈርድም ጆሮም እንደምትሰማ አይበይንም ማን እሱ ኢየሱስ ነው ከእሴ ግንድ በትር ይወጣል ከስሩም ቁጥቋጥ ያፈራል ማለት የእሴ ልጅ ዳዊት ነው የዳዊት ልጅ ተብሎ የተጠራው ማን ነው ክርስቶስ ነው ቁጥቋጥ ያፈራል እሱን ነው በቅኔ መልክ የሚናገረው እግዚአብሔርን በመፍራት ደስታውን ያህል አይኑም እንደምታ አይፈርድም እንደ ምድራዊ ነገስታት አገዛዝ አይደለም አገዛዙ ፍርደ ገምድል አይደለም በዘረኝነት የሚቆመር ንግስና አይደለም የክርስቶስ ንግስና ንጹህ ነው ቅዱስ ነው ስለዚህ አገዛዙ በጣም የተለየ ነው ነገር ግን ለድሆች በጽድቅ ይፈርዳል ለምድርም የዋሆች በቅንነት ይበይናል አያችሁ ሃሌሉያ ክብር ለእግዚአብሔር ይሁን እንዴት ደስ ይላል በአፉም በትር ምድርን ይመታል በከንፈሩም ስትንፋስ ክፎችን ይገላል ቅድም 19 ላይ መጨረሻ ላይ እነዚህ ክፉዎቹን ከአፉ በሚወጣ በአፉ ውስጥ አጠፋቸው ነው የሚለው ተመልከቱ እዚህ በከንፈሩም ውስጥ ክፉዎችን ይገላል ቃል ሲወጣ አይቆምም ማንም ፊቱ የወገቡ መታጠቂያ ጽድቅ የጎኑ መቀነት ታማኝነት ይሆናል አሁን ተመልከቱ ቀጥሎ የሚናገረው ነገር ተኩላ ከበግ ጠቦት ጋር ይቀመጣል ፈጽሞ ሊስማማ ማይችል ነገር ጠላትና ጠላት የሆኑ ሊታረቁ ማይችሉ ሊስማሙ ማይችሉ ነገሮች በኢየሱስ ያገዛዝ ዘመን በሺሁ አመት መንግስት ይስማማሉ ተኩላ ከበግ ጠቦት ጋር ይቀምጣል እንዴት ጌታ ነው የሚለውጠው ነብርም ከፍየል ጠቦት ጋር ይተኛል ነብር ጠቦት አይቶ በቅ አገዛዙ የኢየሱስ ነው ሰምቶ ይኖራል ምን ያሳየናል አዳም በገነት ውስጥ የነበረው አይነት ያ ኦቶሪቲ እንስሳትን እየጠራ ስም ያወጣላቸው የነበረው ማንነት ወደ ሰው ልጅ ወደዚህ ምድር የሚመጣበት በጣም አስገራሚ የሆነ ክብር ነው ጥጃና የአንበሳ ደቦል ፍሪዳም በአንድነት ያርፋሉ ታናሽ ልጅም ይመራቸዋል ህፃ ልጅ የአንበሳ ደቦል ህፃ ልጅ ይመራል ማለት ነው ላምና ድብ አብረው ይሰማራሉ ግልገሎቻቸውን በአንድነት ያርፋሉ አንበሳም እንደ በሬ ገለባ ይበላል የሚጠባውም ህፃን በእባብ ጉድጓድ ላይ ይጫወታል ጡት የጣለውም ህፃን በፉኝት ቤት ላይ እጁን ይጭናል አያችሁ ይ የክፋት ምንጭ የሆነው ሰይጣን ስለታሰረ ጌታ ደግሞ እየገዛ ስላለ የሰላም አለቃ ነው እሱ እኔ ምሰጣችሁ ሰላም አለም እንደሚሰጠው አይደለም ያለ በቃ ይቀይረዋል ማለት ነው ሁሉን ነገር በተቀደሰው ተራራ ሁሉ ላይ አይጎዱም አያጠፉም ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅት ሞላል አሁን እስከ ቁጥር ስምንት ያለው ስትመለከቱ በተፈጥሮ ላይ የሚታይ ለውጥ ነው ኮምፕሊትሊ ሌላ ነው የሚዘራ ሁሉ የሚበቅልበት በጣም አስገራሚ የሆነ ለውጥ የምናይበት ነው ሌላው ወደ አስር ወደ ቁጥር ዘጠኝ ስትመጡ መንፈሳዊ የሆነ ደግሞ ለውጥ ነው ቅድም እንዳልኳችሁ ነው ተፈጥሯዊ የሆነ ለውጥ አለ መንፈሳዊ የሆነ ደግሞ ለውጥ አለ ምድር እግዚአብሔርን በማወቅ ትሞላለች እግዚአብሔርን በማወቅ ትሞላለች ይሄንን የሚናገረው ሌላኛው ነቢይ እንዲህ ይላል እምባቆ ምራፍ ሁለት ቁጥር 14ን እስቲ ያውጡልኝ ውሃ ባህርን እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትንቦላለ ይችላል እንባቆ ምራፍ ሁለት ቁጥር አስር ላይ ምንድን ነው ክርስቶስ በምድር እየገዛ ነው የሰዎች እውቀት እግዚአብሔርን የማወቅ ካፓሲቲያቸው በጣም ሀይ ነው የሚሆኑ ይገለጣል ጨለማ ይገፈፋል ሰዎች እግዚአብሔር ማን እንደሆነ ያውቃሉ ኃጢአት የሚባል አይኖርም ጌታ ነዋ እየገዛ ክብር ምስጋና ለእግዚአብሔር ይሁን እንባቆም አራትን አወጣችሁልኝ እሺ አው ሁለት አስራ አራትን ከቁጥር ዘጠኝ ጋራ እዚህ ጋር ካለው ጋራ አነጻጽሩት ቁጥር 9 ጋራ አነጻጽሩት ቁጥር 9 ላይ በተቀደሰው ተራራዊ ሁሉ ላይ አይጎዱም አይጎዱም አያጠፉምም ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች በዚያም ቀን እንዲሆናል ለአሕዛብ ምልክት ሊሆን የቆመውን የእሴን ስር አህዛብ ይፈልጉታል ማረፊያውም የተከበረ ይሆናል የእስራኤል እንደ ሀገር የተነገረላት ትንቢት በሙሉ ፉልፊልም የሆነው በዚህ ጊዜ ነው ለአብርሃም የተነገረው ለዳዊት የተነገረው በሙሉ የሚፈጸመው በዚህ ጊዜ ነው ማለት ነው ያዕቆብ የሚለው ያንን ህዝብ ነው በዚያም ቀን እንዲሆናል የቀረውን የህዝቡን ቅሬታ ከአሶርና ከግብፅ ከጳትሮስና ከኢትዮጵያ ከኤላምና ከሰናኦር ከሐማትም ከባህርም ደሴቶች ይመልዘን ጌታ እንደገና እጁን ይገልጣል ይላል ለአሕዛብም ምልክትን ያቆማል ከእስራኤልም የተጣሉትን ይሰበስባል ከይሁዳም የተበተኑትን ከአራት የምድር ማዕዘኖች ያከማቻል የኤፍሬም ምቀኝነት ይርቃል ይሁዳንም የሚያስጨንቁ ይጠፋሉ ኤፍሬምም በይሁዳ አይቀናም ይሁዳም ኤፍሬምን አያስጨንቅም እያለ ይቀጥላል እስራኤል እንደ አገር በጣም በጣም እነሱ አሁን የሚጠብቁት ባይዘ መሲህ የሚሉት ጌታንም አሁን በመጀመሪያው ምጻቱ ወይም ደግሞ ከማርያም በተወለደበት መምጣቱ ሊቀበሉት ያልቻሉት ይሄንን ነው እነሱ የሚጠብቁት የተሸወዱት እዛ ላይ ነው። በደንብ ስሙ ጌታ ሲመጣ ጦር አስከትሎ የሚመጣን የመሰላች አልገባቸውም ነቢያትም በእርግጥ አልተናገሩም ይሄ ቤተ ክርስቲያንን የሚሰራበት ህዝብና አሕዛብ አንድ ላይ እንዲወርሱ የእግዚአብሔር መለኮታዊ የሆነውን እቅድና ሚስጥር ሆኖ የኖረውን ነገር አሁን በቤተ ክርስቲያን እየተገለጠ ነው ያለውን ኤፌሶን ምራፍ ሶስት ላይ ሐዋርያው ጳውሎስ የሚዘረዝረውን ነገር አልበራላቸውም ጳውሎስ ያ ነው የተገለጠለት አዮ ይሄ የቸርች ኢራ የሚባለው ምንም አልገባቸው ነቢያትም ስለዛ ዘመን የጻፉት ነገር የለም ባይዝወይ ሶ ተላልፈዋል ማለት ግን በዚያን ጊዜ የክርስቶስ መገለጥ አሁን እነሱ ህሊና ውስጥ ባለው ሴታፕ መሰረት የሚሆነው በትንቢት የተነገረው የሚፈጸምበት በመጀመሪያው መምጣቱ ስላልተቀበሉት ሌላው አደጋ ሐሰተኛውን መሲህ ወይም ደግሞ አውሬውን ብዙ የተመረጡት አይሁድ ይቀበሉታል የተመረጡትን እስኪያስት ድረስ እንደሚለው ማለት ነው አውሬውን እንዲከተሉ የሚያደርጋቸው በክርስቶስ የመጀመሪያው መምጣት እነሱ ያሰቡትና የሆነው ነገር አንድ ስላልሆነ ለዚህ ያጋልጣቸዋል ማለት ትቀበለዋለች አውሬውን እስራኤል ባይዘወይ መስዋዕት ይጀምራል መቅደሱ ይታነጻል መስዋዕት ይጀምራል ብዙ ነገር ነው የሚደረገው ሶስት ዓመት ተኩል በኋላ ነው መስዋዕቱን ሲያስቀር አይናቸው የሚበራው የረከሰውን መስዋይት ማቅረብ ሲጀምር ራሱን አምላክ እኔ ነኝ ብሎ ሲገልጥ ያኔ እንዲ ይላሉ በቃ ይጨፈጭፋቸዋል ሽሽታችሁ በክረምት ወይም በሰንበት አይሁን የሚላቸው ጌታ ኢየሱስ ያን ነው ማቴዎስ ላይ የተናገረው ማለት ነው እነዚህ ነገሮች ይከናወናሉ ማለት ነው ኦኬ አምስተኛ ፖይንት አምስተኛ ፖይንት ሴንትራላይዝድ የሆነው አገዛዝን በሚመለከት የነገርኳችሁ ነው ስለዚህ እስራኤልን መሀል አድርጎ ይገዛል ትሚቴ ኢሳያስ ምራፍ ሁለት ቁጥር ሶስት ላይ ህግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎች አህዛብ ሄደው ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ እርሱ መንገዱን ያስተምረናል በጎዳናውም እንሄዳለን ይላሉ ይህ የሚፈጸመው በክርስቶስ ኢየሱስ ያገዛዝ ዘመን ነው ዘካርያስ 14 አራትን አንብቡ ስድስተኛ እውቀት እንደሚበዛ ተናግር ያለው አልደግሞም ሰባተኛውም እንደዚሁ ያልተፈጸመው የብሎ ትንቢቶች ሁሉ ይፈጸማሉ ኢየሱስ ክርስቶስ ሺህ ዓመት ከፍ ምድር ይገዛል አሁን በመጽሐፍ ቅዱስ በፍጥረት ላይ በተለይ ምዕራፍ አምስትን ስታነቡ ረጅም ዘመን የኖሩ ሰዎች አሉ እና የሰዎች እድሜ ራሱ ይረዝማል በዚህ ዘመን በዚህ በክርስቶስ ኢየሱስ የሺ ዓመት መንግስት ውስጥ የሰው እድሜ በጣም ረዥም ሄልዚ የሆነ ላይፍ ነው ወልዚ የሆነ ላይፍ ነው የሚኖረው በዛ ላይ ደግሞ እድሜ ይረዝማል እና 969 ዓመት ነው የኖረው ማቱሳላ በመጽሐፍ ቅዱስ ከምናውቃቸው ረጅም እድሜ ከኖሩ ሰዎች መካከል የመጀመሪያው ማቱሳላ ነው አዳም 930 ዓመት እንደኖረ መጽሐፍ ቅዱስ ይነግረናል እና ያኔ ግን ከዛ በላይ ነው የሚሆን ማለት ነው ሺህ ዓመት ይገዛ ማለት እኔ እንደውም ሺህ ዓመት ሰው የሚደፍ ነው የዛኔ ነው መለወቅ ይደፈናል 69 ላይ ቆመው ሺ ይገባል ማለት ነው እና ይሄ የሚከናወንበት ድንቅ ጊዜ ነው ኢየሱስ ይመጣል ሀሌሉያ መነጠቃችንን እየጠበቅን ነው ከዛ በኋላ ደግሞ ሰባት ዓመት የበጉ ሰርግ በሰማይ ይከናወናል ከዛ በጉን ተከትለን ንጉሱን ተከትለን በአምባ ላይ ፈረስ ላይ ሆኖ ሲክሲ ፈረስ ተቀምጦ ሲመጣ በአምባላዮች ፈረሶች ወይም ደግሞ በነጫጭ ፈረሶች ላይ ሆነን እንመጣለን በምድር ላይ ሺህ ዓመት ይነግሳል ኢየሱስ አብረን ገዢዎች ሆነን እንገለጣለን ሺህ ዓመት ሲፈጸም ለጥቂት ጊዜ ይፈታል ሰይጣን ከዛ በኋላ የመጨረሻው ጥፋት ይሆናል የዓለም ፍጻሜ የሚሆነው ከዛ ዘመን በኋላ ነው ማለት ይሄን ለዩ ሶ ቦታዎቹን ሰዓቱን በትክክል ስንረዳ ነው ይሄ የመጨረሻው ዘመን ኩነቶች የሚገቡን ማለት ነው የረዳን አምላክ ስሙ ለዘላለም የተባረከ ይሁን ኢየሱስ ይመጣል ያስተማረን ጌታ ስሙ ይባረክ ሃሌሉያ ድንቅ ነው ድንቅ ነው እግዚአብሔር ብዙ ክብር አዘጋጅቶልናል አሁን የሰው ክብር በዚህ እንዳልሆነ የሰው ጥቅም በዚህ ምድር እንዳልሆነ እንድታውቁ ተስፋችን በሰማይ ነው የደከማችሁ በርቱ እንዳትዝሉ እንዳትተው መንፈሳዊነታችሁን አትተው ጽድቅን መኖር አትተው እግዚአብሔር ይርዳኑላችን ለእውነት መኖር አትተው አትተው ተስፋ እንዳትቆርጡ ኢየሱስ ይመጣል እያንዳንዳችሁ በዚህ ቃል ተጽናኑ ነው የሚለው ጳውሎስም በዚህ ቃል ተጽናኑ ክብራችን ይመጣል ኢየሱስ ይመጣል መድኃኒታችን ይመጣል የወድር ነው የምናምነው ለሊትና ቀን የምንናፍቀው ጌታ ይመጣል በክብር በክብር ይመጣል ልባችሁን አበርቱ ክንዳችሁን አበርቱ ጉልበታችሁን አጽኑ ጸልዩ ደግሞ እንጆ ያድርጉ እንጆ ያድርጉ በእግዚአብሔር የተሰጣችሁን ነገር እያሰባችሁ እንጆይ ሃሌሉያ ጌታ ይባርካችሁ በጣም ነው መወዳችሁ ስለ እኔ አገልግሎት እየጸለያችሁ ያላችሁ ወገኖቼ አመሰግናለሁኝ በአገልግሎቱን በገንዘባችሁም እየረዳችሁ ያላችሁ ተባረኩ አሁንም የመጽሐፍ ቅዱሱን ፕሮጀክትና ይህንን ሚኒስትሪ ልባችሁ ውስጥ በሞላ መጠን ከልባችሁ እንድትደግፉ uh,